እዚህ ላይ በ3D ያየነውን ወል እንደገና ወደ 2D ለመመለስ ካስፈለገን ራይት ክሊክ አድርገን ጎ ቱ የሚለውን ፍሎር ፕላን ወይም በኪቦርድ F2 የሚለውን እንመርጣለን ማለት ነው። ይሄ ስለ ወል ያየነው ይሄ ነው። ወደሚቀጥለው እንሄዳለን። እዚህ ታች የምናየው ዊንዶ የሚለው ነው። ዊንዶ እንደምናየው ወደ መረጃ ሳጥናችን ውስጥ ገብተን የምንመርጠው የዊንዶ አይነት፣ ብዙ የተለያዩ የዊንዶ ምርጫዎች አሉ። ባለ 3፣ ባለ 1፣ ባለ 2 ተከፋች፣ ባለ 1 ተከፋች ከላይ ተከፋች አለው። ባለ 2 ተከፋች ነው ከላይ የሚከፈት። ባለ 1 ተከፋች ብዙ ምርጫዎች አሉ። ከነዛ የምንፈልገውን እንመርጣለን ማለት ነው። ለምሳሌ ያክል አንዱን ይሄንን በመርጠው ባለ 3 ክፍል ማለት ነው። 1 2 3 ክፍል የሆነ ዊንዶ ነው። እዚህ ጋር የምናያቸው ከላይ ተቆርጦ የሚታየን በፕላን ይታየናል። እዚህ ጋር በኤሊቬሽን ሲታየን ነው። ይሄ ደግሞ በ3D ሆኖ ግን ዲቴል ማያሳየን ነው። እዚህ ጋር ዲቴል አድርጎ የሚያሳየን ነው። ይሄ አልቆ የሚመስለው ዲቴል የሚያሳየን ነው። እዚህ ፓራሜትር የሚል አለ።